በሌላ ዜና ከ3000 ዓመት በፊት ስለነበረችው ታላቋ ንግስት ንግስተ ሳባ የህይወት ታሪክና የአክሱምን ገናናነት የሚያሳይ ፊልም በሀገራችን ለመስራት የሆሊውድ ባለሙያዎች ወደ ሀገራችን ገቡ። በታዋቂና ተወዳጅ የፊልም ባለሙያ ሰለሞን ጥበቡ ተጽፎ የሚዘጋጀው ፊልም በአይነቱም ሆነ በአጠቃላይ አቀራረቡ የተለየና ዓለም አቀፍ ይዘት ያለው ከመሆኑ በላይ በውጪም ደረጃ ከፍተኛ ባጀት እንደተመደበለት ዛሬም በአዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ ለዚሁ የሆሊውድ ባለሙያዎች አቀባበል እንደሚደረግለት ያገኘናቸው የዜና ምንጮች ገልጸውልናል። ንግስት ሳባ ፊልም ለፊልም ኢንዱስትሪው አዲስ ግብዓት ይዞ የመጣ ሲሆን አንድ ደረጃ ከፍ እንደሚያደርገውም ቅድሚያ ተሰጥቷል። ኢትዮጵያ የአፍሪካ ቀንድ ብቻ ሳትሆን የዓለም ስልጣኔ ቀንድ ጭምር ናት። ይህንን ለዓለም ለመናገር ደግሞ ብቸኛው መንገድ ጥበብ ነው፣ አርት ነው። በተለይ የፊልም ጥበብ። ለዚህም ነው ባልደረቦቼን ይዤ ወደ ሀገር የመጣሁት። ዛሬ እንደቸገርክ ነው። ዝም በል እስቲ። እየሰማሁ አይደል? አይነታል። ኢትዮጵያ ስልጣኔ ቀንድ ናት ምናምን ሲሰማት በድህነት ቀንዷ ብቻ የቀራት ምስኪን ማለት ነው። ይበናታል። ይሄ ቁጭ መጣ ታዋቂ ፊልም ዳይሬክተር ነው። ስንት ፊልም እንደሰራ ታውቃለህ? የዳሃ ፊልሙ ህልሙ ነው ብዬ ነገርኩህ አይደል? ጄሪ ጄሪ ሞት ይጥራ። ምን አባላር ግን እርጉም ፈርፈለ ወጫመሪ እረ እዚች ላይ በእናትህ ድና እንጀራ ያሽከመች ትልካለች አይደል? ስማ እኔ ጋር አብራም መጋራ ያወጣሽ መሰላት እንዴ? አወቅኩ እንጂ አልወለድኩም። እሺ ዘመን ይድና ለናተ ወድቀሽ ነው የተሰነጠቅሽ ማሻክቲ ማለት እሺ አመዳ እዚያ ጋር ሲምል ይሰራ እናንተ የኢየሩሳሌም ቆነጃጅቶች እኔ ጥቁር ነኝ። አንቺ ጀራታ ማን ተበቃ ቁጣልኩ መሰለሽ? ወዴት ነው ዘውዘው? ዊናኑ ያላየሽ እኔ አየውሻ በይኔ። በግ ምን ስትል ሰማዋት መሰለሽ? ምን አለ? የሰው ደህና ነው ያውሻ ደበሎ የለው። ይሄ ነገር በቀን በቀን ይጠፋል እንዴ? ምኑ ማርፈው ነው? እጂ ወሬኛ ከጣፊ ይችላል። ሻጭ አፌን አቦ ፈረቃቴ ፈረቃቴስ? እሺ ዲሜሽን ይሄ ያፈስ ያርጋ። እሺ የዶሮ ሁሉ የትኛው ነው ቢረዝም? አረ በቃ ያውሻ የከረኒ ነገር ይቀመጣ አንቺ ታባያ ያከለ ወንጂ ይችግራታ አንቺ አንቺ ያ አላክሽኝ እንዴ? አላይ ምናምን ያሽ ሞደ ምትጪው ነገር ብታቆም ይሻልሻል። እቺ እብድ እብድ። እናንተ የኢየሩሳሌም ቆንጃጅቶች እኔ ጥቁር ነኝ። እናንተ የኢየሩሳሌም ቆንጃጅቶች እኔ ጥቁር ነኝ። ታስ ሰለች አያስ ይሁን የለችም።
ግድ የለም ሰሌ እጭ ነው ነው በዳይሬክቲንግ ጋር ግን ኤዲቲንግ ውስጥ ከተን ኢፌክትስ ለቅባት ከ ነተን የለም እንዴት ሰው የለም እንዴት ነው እንዴት አርገን ነው እናመጣው ኢፌክትስ ቢኖር ሳምንስ ቢኖር ምን ዋጋለው ሰው ከሌለ ኢፌክት አለ ምን ዋጋለው ከራገር የተማዚ ሰው ኮይ ከራገር አይደለም ፕሊዝ አዝና እናንተ ጋር እንሰራው አዝናለሁ አንድ ሰባት ማንገል አንድ ሴት ማምጣታችሁ ማለት አንድ ሴት አንድ ንግስ ሰባት አታደለም ይብላይ ለእናንተ እሱ ወደ መጣበት ይላል ታሪካችሁ ልስራ ብሎ ነው መከራው የሚበለው እኔ ሙያ ላይ ሰው ነኝ ተከትዬ ይሄዳለሁ እዚህ ኮንዲሽን ስታክት ማለት ይያንዳልሽ እሺ እሽከ ሰፈቃ ያላንካ ያባቴ አምላካ አርጎ የሰነጣጥቅሽ አሜን አሜን አብሮ የሰነጣጥከን የተረገመ ደሞ ተነሳባ የሐሚስ ቡና እናፍልተሽ ማጠብቂ ወያውልሽ ወያ ይበሉልሽ አሜን አሜን አብሮ ይጥፋ እንድፍት ያርገን ጀመራት ደሞ እቺ የተረገመች ከሁለት መቶ 10 ሴቶች መካከል አንድ ሰባ የለችም ሌላ ብረት ይበለኝ እሱ ማመን አረጋለሁ እንግዲህ ሀገሬ ተሰጠች ነው አሰልፈናል ያው ጌት እናመጣለን ወይ ቆንጆ ቆንጆ ማድ ቢለ ዲቪና ለአረብ ሀገር እንደ ጭልፊት ጨልፎ ጨልፎ ጨርሶልናል ያለምንም ደም ኢትዮጵያ ትቅደም ሰውም ከመሬት ነው ብርጥ የሚስገበገበ ለማፈሩ ነው ምድረ ባንዳውላ እናት ግን እኔ ላይ ነው እንደምትወረውረው ስማ እኔ ላይ ነው የወረወርከው እኔ ላይ ነው ድንጋይ የወረወርከው ይቅርታ ምን ኢላማ ስቶን አናትን ማለት ነበር ኢላማ ኢላ ሳይል መጣሁ ዋና ጉዳይ የምን ጉዳይ ምኑ ያው ገናኝታል ይዱ ማ ቻይና ከሀገራቸው ጋር ውስጥ ለውስጥ ውስጥ ለውስጥ ውስጥ ለውስጥ አልልድልሽ አይ ቻይና ሎሬቲ እንካስ በቃ የራስ ጉዳይ ሄጭ ይላለው እሺ እ መኮንን ጎበታ አረ መኮንን እንደው አንተ አሁን እንደው የራስን ቀዳዳ ሰደፍ የኔን ቻው እሺ አቡ በእናት ተወኛ ሲ ቲ ከኔ ጋር መቀለል እንዴት እንደሚያስደስት ታቂ ነው እንደዚህ አትይም ነበር እጭ ናይ ተመኝማ እንደዚህ አይነት ወል መካቀልድ ማከደስ እሺ ወላታ ነው ለምን ሲኒ እንደዚህ ደምደው ግቢት ምን አስክሻናት አባርሻት አበርሻል ምንድሽዬ ዛሬ አየውልን ስታረፍጂ ምታይልኝን መስማት አልፈልግም አረ ምንድሽ በቃ ሰልችቶኛል ደሞ የታባሽ ነው ምትጁ በቃኝ ሰለቸሽኝ መረረኛ አልከኝ ምንድሽ ካሁን በኋላ ድገሚያት እሺ አጀሪት መልስ አንድ ቀን እንዳልቸገርልሽ ለሁለታ የሚያበቃ ነገር የለሽ ውዴቴ ነው መልክ የለሽ ጸባይ የለሽ ምንድነሽ እርግጠኛ ነኝ አልተሳሳትኩም በልብስ ደብቀ ሆነ አይደል ምኑን ጭራህን ነው
ይሄን ያህል ያናደድኩሽ አልመሰለኝም ነበረ። በነገራችን ላይ ይሄ ቲፕ አይደለም፣ ቀብድሽ ነው። የእናት ነው ቀብድሽ። ውሻ ኦሽ ገንዘብ ያውጣበት እንጃ እንጃ። እናንተ ኢየሩሳሌም እናንተ ኢየሩሳሌም ቆነጃጅታ፣ ምንድነው የሚያስለፈልፍሽ? ስሩ እንደተነቀለ አትክልት። ነቃ ነቃ። እናንተ ኢየሩሳሌም ቆነጃጅታ፣ እኔ ወታደር ሁኜ አላልኩም። ምንድናችሁ ምንድናችሁ? እንዴት ነው ከናካ ነው መስራት የሚቻለው? እንግዲህ ሳባን ቆንጆ አድርገሽ እንደምትጫወቱ ተስፋ አደርጋለሁ። እንዴ ወሬ ወሬ! እናንተ የኢየሩሳሌም ቆነጃጅታን! እንዴ አምጪው እንጂ ምን አይበላ። ምን ታይንት ጀል ይልቅ እንዴት ነኝ? ንግስቷን መስላት አለ። እንዴት ነኝ? ንግስቷን መስላት አለ። አሁን እንዴት ነው? ልመረጥ እችላለሁ? በህግ አምላክ! እሱን ቁጭ አድርገሽ ሰበብ ሳትሆኝ አቶ አለማየሁ፣ እቺ ልጅ እቺ ልጅ ማኔ ነው ልኳ መገባት አልገባ ገብቶኛል። ሰው ሊስን አም ዮር ቦስ። እቺ ልጅ እፈልጋታለሁ። አይ ዋንት ሄር። ይችን ናው። የስ እኔንማ በሴት ለውጦኛል። ናው እኔን ሊስን። ቆይ ከስራ ማባረር በቂ አይደለም እንዴ? ሊኮ ይሄ ሰው እየተግባባላችሁ ምለው ነገር ይገባዋል። ምንድን ነው ሊኮ ግራ ገባኝ። አቶ እንደ አንተ እንደምታስበው አይደለም። ልጅቷን ለስራ ብቻ አይደለም። ይችን ይገላግሉ ገላግሉኝ። እኔ ነግራለሁ። ሰሞኑን የሚያቃሸቀሸት ደስ ይምላል። እኔ ኋላ ተናገር። አሁንማ ተገላግል። ሁለተኛ አይኗን አትተው። ሀገሯ ሄደች። አቤት አቤት! አልሰማሁም እያልክ ነው? ወይኔ ልጅ እንዴ! ምን አባሆንኩኝ ብላ አይልፍ። እንደው የአሁኑ ፉከራና ሽለላ ለዚህ ነበር ወንድዬ? ለእሷ ላይ ሆንልህ ሄዳ ለወልደ ስትለም ጥርት አትለ ያይ ለአማራ በማፈዝጋ ወልዴ አቤት የዛሬ አቤት አቤት የሌሊቱ አረሳስ ይች እብድ በእውነ አሷ ሌሊትም አብራይን የምታድሩ ፊቷ በደንብ ተበኩ የመስለች ሪ ማን ነው? የለችም። እንጀራ አባቴ። አይ ወልዴ የአንተን ህልምና የቦይ ውሃን የማያቋርጠው የለም መቼም። እሺ የለችም አ የት ልትሄድ ትችላለች? በእናትህ ቆይ ቆይ፣ በቃ የሆነ ቦታ ትቶራለች። አሃ ቁራ ለለለ
ኮሚኩ ከሰፈሬ ልታባረረኝ መጣ? እናንተ ኢየሩሳሌም ቆንጆች ከመሬት አንስቶ እዚህ የሚከት እስቲ ዝም በይ። እየሰሩ ነው አይደለ? ምን እንዲያደርግሻል? ስብልሽ ለፊ የሚሉትን ሰምተሽ ትገቢያለሽ። እዚሁኝ እስቲ እናንተ ስ ጠጋ ስ ሰልፋቸው ናዙ ስ እሺ፣ ጀምሪ። እናንተ የኢየሩሳሌም ቆንጆች። ቆንጆች አይደለም ቆነጃጅት። እናንት የኢየሩሳሌም ቆነጃጅት። እኔ ጥቁር ነኝ። እናንተ የኢየሩሳሌም ቆነጃጅት። ቆነጃጅት እናንት የኢየሩሳሌም ቆነጃጅት። እኔ ጥቁር ነኝ። እናንት የኢየሩሳሌም ቆነጃጅት። እኔ ጥቁር ነኝ። እቺ መተሻል እንዴ? መጣለች። ምን ነግቢ? ነይ ነይ። ምን አልኩ? ግቢ። ይፈልግሻል አላልኩ? ነይ ግቢ። አረ ግቢ፣ እየጠራሽ አይደል? ምን እንደው እዚህ እንደው ግቢ ግቢ ግቢ። እዛ እዛ አረ እባክሽ። እስቲ በይ ነገር የው ለማን እንደምላገባኝ። በጣም ጥሩ ጥያቄ። አንቺ ንግስት ነሽ፣ ንግስተ ሳባ ነሽ። አንቺ ይሄን የምትዩ ለቆነጃጅቱ ነው፣ ለሰለሞን፣ ለንጉስ ሰለሞን እቁባቶች ሚስቶች በኩራት። እናንተ ኢየሩሳሌም ቆነጃጅት ተመልከቱ። እኔ ጥቁር ነኝ። ለኳት። ጨርሻለሁ። ጨርሰናል። ሰኔ ሰኔ፣ ይህ ሁሉ ሰው እያለ እንበተነው እንዴ? ከእሷ የባሱ ቆንጆ ቆንጆ። ና ና። መቼ ሳይ ክፈል። ተመልከት፣ እነኚህ ንግሥት ለመሆን እየሞከሩ ነው። በዛ ላይ ድምፃቸው ይሞላቀቃል። ተመልከታት እሷን። ሶ ፐርፌክት። አየው፣ በዛ ላይ ቁመቷ አንገቷን ፈልጓል። አይ በጣም ጥሩ። እሺ፣ ስንት ነው የምትከፍለውኝ? ስንት እንክፈልሽ? ያው ድራማ የሚሰሩ ማለት ጓደኞች ናቸው አሉኝ። ስንት እንደሚከፈላቸው ማላቅ እንዳይመስል። እሺ እኮ ስንት እንክፈልሽ? 5000 ይሁንላ። 5000 አይበዛም? ስለሆነ ቤቴ ድረስ መጥተህ ስለለመንከኝ ቀምዳለሁ። አይ ውሰድ። ምንድን ነው? ክፍያው በሁለት ጊዜ ነው የሚጠናቀቀው። ይሄ ግማሹ ነው። ድራማ ምንድን ነው እንዴ? የምትኮሪበትን የሀገርሽን ታሪክ ነው የምትሰሪው። ታዲያስ እሱ ለምን አሰራችሁ? ማናት እሷ? አሁን ያልካት ናታ። ካራክተሯ ካራክተሯን በላት። እኔ ምን አገባኝ። ሰሌ እንደምር ነው ድሮም ለክ ይመጣል። እኔ ካራክተሩ ሉናሪ። ፊት ይሰጣሽ። ሶሪ። እሺ ምንድን ነው? ድራማ ይሄ ውሉ ነው እና ማንታቀው ጣጣ ውስጥ ሰተት ወላ ገባች በለኛ። ስንቶቹ ተስለው ያላገኙትን ነገር እኮ እሱ ያገኘችው። ሰይፈ ሚካኤል ገላግለኛል። ቢሳሉ የሚችሉትን ነገር ነው እንጂ እንዴት እንደብድ ዘለው ንክር ማለት አለ።
ነገሩ ተመጣ ያለኝ ታላስ እኔ ሰሞኑን የሚያቃሸቅሽ ምን ሆነ ተወደደም ተጠላ ከዛሬ ጀምሮ እሷን ጄሪ ብሎ በለጠና ስመጥራት አይቻለሁ እና ማን ብለን እንጥራት አርቲስት ጄሪ ዝንጀሮ ይስፈርብ ያባቴ ነው ስማ ይቺኒ ለምትገባ በሰዳ የመጀመሪያው ተጠያቂ አንተ ነው አቶ ሎሬት ዋና እንደምን ዋሉ ስማ ምን አለ አዎ ደሞ ይሄንን አገኘው በልና ጥፋ ቲ በታለቃ ምን ትነው ደሞስ ነው ያው ቀደም ብዬ ለመናገር እንደሞከርኩት እንግዲህ የመጣሁት ከሳባ ፊልም ፕሮዳክሽን ነው። እኔ ሳባ ፊልም ፕሮዳክሽን ፕሮዳክሽን ማኔጀር ነኝ። በአሁኑ ሰዓት የፊልም ፕሮዳክሽናችን እስካሁን በሀገራችን ንግስት ካሉት ታላላቅ ንግስታት መካከል የንግስት ሳባን ታሪክ በፊልም መልክ አዘጋጅቶ ለመስራት ከፍተኛ ዝግጅት በማድረግ ላይ ይገኛል። ይህን ፊልም የሚሰራው ደግሞ ታዋቂው ደራሲና ዳይሬክተር ሰለሞን ጥበቡ ነው። ስለዚህ ይህንን ታሪካዊና ትልቅ ፊልም ከታላላቅ ኩባንያዎች ጋር ለመስራት ፍላጎት ስላለን ከነዚህ ታላላቅ ኩባንያዎች ደግሞ በግንባር ቀደምትነት በሀገራችን የሚነሳው አዋሽ ባንክ በመሆኑ ባንካቸው ከእኛ ጋር በምን አይነት መንገድ አብሮ ሊሰራ ይችላል የሚለውን ነገር ለመነጋገር ነው የመጣሁት። ጀግንነት ቀረ አይደለም ወልዴ? እርሻ ተጀመረ? ወይ ወልዴ ወይ ወይ ብር ነው ወልዴ ነው እኔ ነው ማናበደው? እንግዲህ ወልዴ ነው ያበደው። ወልዴ ወልዴ ጉድ ላሳያ። ዛሬ የጥበብ ትንሣኤ ነው። ጥበብ እልል ልትል ይገባታል። ይሄ ደስታችን ዘላቂ እንዲሆን ልጅቷ አዲስ እንደመሆኗ መጠን ከሌሎች ጋር ከመቀላቀሏ በፊት ያንተ ሞያዊ እርዳታ ያስፈልጋታል። ይሄ ምን ስራ ይቆል የጌታ ስራ ነው። መጀመሪያ በጥበብ አጠብቃታለሁ። አትጠራጠር፣ 3000 ዘመን ወደ ኋላ መልሼ ንግስተ ሳባን በአንድ ሳምንት ውስጥ እሰጣለሁ። አትጠራጠር የጌታ። ጥበብ ቤቷን እስክትሰራበት ድረስ አለቀት። እንዴ ምን ሽናም ነው ነው ሁሉ ገንዘብ ያሸከመሻል? ማ እኔ ጀሪ ያምሳ ሰው ግምት የመቶ ሰው ዋስ መሆን ይረሳው እንዴ? አይ ጀርዬ ብቻ ሰው ስራ አበላሽተሽ እንዳታሰደብኝ እንጂ። አረ ምንም አይመጣው ትሰራዋለች። ደፋር ነው ጭስ መውጫ ያጣው ዳፍንታ አምኑ ገብቶ ነው እንደዚህ መዘላበደ። አይ አባደሮ የሰጡኝ ርዝቅ ነው አቦ። ጀርዬ ወይዬ ስለ ለማጣሻ ይሻለ አቤታሽ ጋርቶኛል ልቅሻ ወልደሻ ደግሞ ዛሬ ፊልም ላይ ያለንም እንዴ? አንቺ ሽርክት እጂ የለም ምንጩ ያልታወቀ የግብ ገንዘብ ሳትበዩት እንዳልገላግልሽ ታው ከታውቂ ሰው ጋር ሰፋ ታይቀብሽ እና ባታ እንደቱ አራ ይባል ኮሮና የሚዲያክ አንድ ግለሰብ አንድ ዝነኛ አክተር ድብዳቤ ማን ነው ድብዳቤ አሳክተር ማን ናት እየተባለ ዜና መሰጣችሁ እስኪ ማን አባቱ ወንድ ነው ልጅ መጣ የሚለው አረ ሸጎ ወልጅ ሙዳት ተሸብ እኔ በሽታ ሸፈ እና ተለውራት ተውት ባላኮ ለካሳያችን መኪናው ማጣት ፈልጉን አረ ይወክልኛ እንግዳሽ ተወክልኝ ወልዴ ጉድን ፈሰማ ጉንዳኝ ብለህ አታውቀበት ጉድን ፈሰማ እጣውን እንዳትጠቀቅ ወልዴ ጉዳን ማለዛለና እኔ እንዴት ካንደርተስ ነካየ በዚህ ስራ ላይ እስቲ የገጠመ ችግር ወይም እንደ ችግር የምትለው ነገር ፊልም ስራ ላይ ችግር የታጠረ ችግር የተነሳ አለቃ ማይሆን ምንም ነገር ተፈጥሮ ዝናቡ ፀሐዩ ስናገኛት በተለመደው ወይ ሳይሆን
በሌላ አቅጣጫ ነው። ስለ ኢትዮጵያ ስታስብ ደግሞ ያው ታሪኮቿን ማሰብ ግድ ይላል። ነገራችን ላይ ሰዓት ላይ ከፍተኛ ጥንቃቄ እንድታደርግ እንድነግርሽ ተነግሮኛል። አረ ጂጂ እየሰደብከኝማ አልሰራም። አረ ተይ ስለፈጠረሽ እኔ እንደ እግዚአብሔርን ፍሪ። አረ ስለፈጠረሽ አረ ባክሽ ባክሽ። እሺ ኦ ልጅስቱ ወይ እንሆ አትዮ። በነገራችን ላይ አክቲንግ ዳይሬክተርሽ እሱ ነው። አርቲስት ኢየሩሳሌም በተነሽና ወደ ስራ። ምን ታበጫለሽ? ተነሽና ወደ ስራ እጅኮ ነው ብለው ወልዴ ንግስት እንደሰይ ማለት አልቀረብሽም። አንቺ ብሎ ንግስት ደግሞ ሲመክሩት የማይሰማ ንጉስ አለ። አንድ አመት አይነክስ አለ። መከበር ከፈለግሽ የምንመክርሽን ስሚ። እሺ ክብራና ማካ እናንተ ካላችሁ ጋብቻል ታረቃው በየሚሉሽን በደንብ አዳፕተሽ እንድትመጭ። እሺ ማታስ ልጅ በደንብ ትንሸፈሽኳል ነው አብሽክሽ መናጢ ነብራዬ በይ ነብራዬኝ። ነው ምን ነው ምን ነው አይጤ ሸናበጥን ፈጣጣ ፈልበኝ ጂሽን ስበራው አሜን አብራሽ በል እንድነው እኔ ያለሽ ወክዝም ትዝዛ ሊመስል እኔ ብለው ምን ታነባለህ? ፓወርስ ፓወርስ ፈልጋለህ? ከዚህ ውስጥ ፓወርስ ፈልግሻል? ሞራልስ ፈልግል? ፓወር ኮድሽ ነው ታውቁ? ከውስጥሽ ነው ታውቁ? ከውስጥሽ ጨንቀሽ ታውቁልሽ? በደም ብትይወል ሺ ሺ ሃያሊቷ አጥበባችን እንዲህ ስንል ቃል ሰጠንሽ ዋት በብብታ ጸድቅልን ጸድቅልሽ ኦ እንጀራ ብታጎርሽልን ጎርስልሽ ነው። ፓወር አይፈልግ አውጣው ከዚህ ፓወር። ኦ እንጀራ ብታጎርሽልን ጎርስልሽ አቡ ፌር አይደለም ነው ዳግመኛ እንድታቆርጠኛል። ኦ እንጀራ ባታጎርሽልን ሰግድልሽ በእናታችን በእናኑ ፊት በአደባባይ ቃል ሰጠሁሽ። አንቺ ፈሳካንቲ ወየናኑዬ ምን የሚሉት ውዳሴ ነው? በይ ውዳሴ ስንሻው ልቅ እዚህ መለፋ አደዱን ትተሽ ደብተሽ መጻፍሽና ታለፊ እሱን ቆይ እየሰራለሁ። ንግስት ነኝ ተ ያደለ እንዴ? ታዲያ ንክስና እንዴ በመወናገር ነው? ቆጠብ ሰብሰብ ኳራ አሲባል ነው እንጂ አይናኝ ታዛ አውራ አንጂ አስርሽ ትሻይ ነው። ይቅርታ ሽንቴ መጣ። ለሰውየው ምን ብለው ሆነ? አይ ይቅርታ አድርጌልሃለሁ ግድ የለም ስማ ምን ብለው ሆነ እንዴ? ስሜትሽ አልመጣም እንጂ ውይ ተገርበጪ ምናምን የሚለኝ ምን ብለው ሆነ? ከምሳ በፊት የኔ ጉዳይ ልትፈታልኝ ትችላለህ? ለምን እዚሁ ንገረኝ እንጂ ምን እንደፈለጋችሁ ለምን እዚህ አለ ቤቱን አላልከኝም እንዴ? በድራማው ሰላም ነበር።
ምን ችግር አለ ሰዎቹ ፊት ብታናግረኝ? ማነሽ? ጄሪ። ለማንኛውም አሁን ግቢ። እኔም እንግዶቼ ልሸኝ፣ ስትወጪ እንነጋገራለን። አሁን ግቢ። እንደው ይሄ በፊልምና በድራማ ሰበብ የጾታዊ ጥቃት ይፈጸማል የሚባለው ነገር እውነት ነው? በጣም የሚገርም ነው። ስማ፣ ሰውየው ግን ሌላ ነገር ፈልጎ ከሆነ እዚች ላይ ትሆን። እሺ፣ ሂጂ ግቢ። በጣም ይቅርታ በጣም ይቅርታ። ትንሽ ሚስአንደርስታንዲንግ ተፈጥሮ ነው። በነገራችን ላይ ንግስተ ሳባን የምትጫወተው እሷ ናት። ያው እና በጣም ደስ ብሎኛል እዚህ ድረስ ስለመጣችሁ እና የበለጠ ብዙ እንደምንሰራ ተስፋ አድርጋለሁ። ወርቅ ምንጣፍሽ፣ አልማዝ ትራስሽ፣ የነበረ ውበትሽ ጠቢቡ ሰለሞንን ያንበረከከ። እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። እሺ እሺ፣ ሰላሙን በሉለሉላን እግዚአብሔር እጅ የተጻፈውን ያንን ሕገ እግዚአብሔር በጥበብሽ በንግስናሽ ያስመጣሽ ድንቅ ምን እየሆንሽ ነው? ይዘሽለት የሺው ስጦታ በጊዜው ከማንም ንጉሥ ያልተበረከተለት እና ኃያል ነበር። ምንነት መቀሰትም ነው። ይህ ለእኔ በእውነት በጣም ትልቅ ነገር ነው። እኔም የምኮራበትን የሀገሬን ታሪክ እንዲህ ባለ ጥበባዊ አገላለጽና ተመስጦ መስማቴ እንጂ ይሄ የአጋፋሪ ቦታ ነው። ሸምችን ቦታ ተወዱታል። ንግስቲቷ መጣለች እና ይበላችሁ። አቶሌ ነሱ ዲዮሎሲያ ሳንታ ቆበል ነግራል። ታነሱ ነው ዙፋኑ። ተቀመጡ። ይህንንም እንዳታጣ ጉጭማ ለቀም አጋፋሪ ወንድሻ። ይሄ ድፍረቱ ተስልጣኑ ዝቅል ያደረጉ ባቃ ሁታችሁ ባላችሁበት እብዶች እብዶች ወንድ ወታችሁ አንዳደና እንጨቱ ጎንበስ አትልም ወንዴ? ደግሞ የማያውቀውን ኬት አምጣ ብለህ አለቀ ማለት ነው። ማይረባ ተሎች ዝም ብሎ ይዋጥ እንጂ ዝም በሁለት ጉንጩ ተጋድሞ መብላት ለዘላለም ይገዙ። አይብርክሻ ቦታ ላይ ቆልሽ ከሰሞኑ ስልጣን ስም ቢፈለግልሽ አልሽ። እስኪ ዝም ብለሽ አዳምጭማ። ንግስት ሆይ ዘላለም ይንገሱ። አከባሪ ተደፍሩ ድፍት ያለሽ አንቺ ምን ያለለም ለዚህ ማስረባ። ንግስት ሳባ ማለት ሻመት በሚገኝ ለገሰሽ ንግስት ንግስት ሳባ ማለት ሶስተኛው የኢትዮጵያ ንግስት ነው። ንግስት ሳባ ማለት ፈጣሪ እንደ ተጻፈ ገንዘብ ምን ያስከብራል? በቃሽ አንተ ሰነው ሳይቀር ሂድ።
ስንዲሻው ምንድን ነው ተፈጠረው? ምንድን ነው ሆንከው? እኮ የተፈጠረው ነገር ልትነግረኝ አልችል? እኔ ነግራለሁ። እኔ ሰውየው ምንም አይገባኝም። ከተገናኘን ጊዜ አንስቶ አንድ አይነት ወሬ ነው የሚያወራልኝ። ሳባ ክብር ተራራ ማይ አይሰለቸኛ። የሰጣችሁኝ እኮ አንብቤዋለሁ፣ አጥቼዋለሁ። ስንሻው በእናትህ ከእሱ ሰውዬ ጋር ብቻ ደግመኛ ስሪ። እንዳ የሰጣችሁኝን አጥንቼ ይሄንን ለምንድን ነው የማያባብለኝ? እሱ እኮ ለትወናሽ የሚጠቅምሽን ነገር እኮ ነው እያደረገ ያለ። እኛ ተስማማኝ ግን ሌላ መንገድ የላችሁ? ከሌላችሁ ደግሞ ማሰማ እንደ ቁጭ ወይ ቆይ። አንቺ በጥናትሽ ትተማመኛለሽ? በደንብ አጥንቼዋለሁ። ከፈለግ የትኛው ልበል? አንቺ የትኛው ይሻልሽ? በተለይ ከንጉሥ ሰለሞን ጋር የሚጠባበሰው ፓርት እንዴት እንደሚመቸኝ ነው። እሷ ንበል በእናት ቁጭ በልና እሷ ንበል ቁጭ። መጀመሪያ ንግስቷን ልበል። ዝና የገነነ ታላቁ ጠቢብ ሰለሞን ሆይ፣ ስላንተ በጆሮዬ ከሰማሁት ይልቅ በአይኔ ማየቱ ይልቅ አልብዬ ከአቢሲኒያ ድረስ ልጎበኝ መጣሁ። ከጉልበቷ ጎንበስ ብላ እጅ እየነሳች አሁን ደግሞ የንጉሱ ታላቋና ገናና የሳባውያን ንግስት፣ ስለ አንቺ በጆሮዬ ከሰማሁት ይልቅ በአይኔ ያየሁት እጅጉን ይልቃል። ማንጂም ስለተጎበኘው ደስታ የወደር የለውም። እሱን እጇን ስቦ እየሳለ እንዴት ነኝ? ክብሯን አማካሪዎቼ፣ ክብር መጣች። ትግላችንን በድል ተወጥተናል። አዛ ወድቋል። ከንዝንዝ ተገላግለናል። ቤቢ ወሬውን ተይናው። ወደ ስራ ትሻሙ። ስራ ረኮኩ አይደል? የሰው ገንዘብ በልተሽ ጨዋታ ልታረግ ፈለግሽ እንዴ? ናይን እንዴ? ቤቢ ቶሎ ባትመጭ ግን ውርድ ከራስ። ወልሻሙት ፊልምን ጨርቀሳ ጨርስካች። ወስላታ ደና ይገርምሻል። ስላንተ በጆሮዬ ከሰማሁት ይልቅ በአይኔ ማየቱ ይበልጣል ብዬ ከአቢሲኒያ ድረስ ልጎበኝ መጣሁ። እነዚህ በቅንፍ ውስጥ ያሉትን ጽሑፎች በድርጊት ትገልጫቸዋለሽ እንጂ አንቺ አትናገሪያቸውም። እሺ፣ ከጉልበቷ ሸብረክ ብላ እጅ ትነሳለች የሚለው አንቺ ነሽ ለሰለሞን ከጉልበትሽ ሸብረክ ብለሽ እጅ የምትነሺው እንጂ አትናገሪ። እንደዛ ነው እንዴ? ታዲያ ቀድመህ እንደዛ ብላ አትነግረኝ? ኮሚክ። አዎ፣ ቴንክ ዩ። እሱን እያየሽ ንጉሱ እሱ ነው። የማነ አንተም በጣም ችግር አለብን። አይኗን ይኸው እንጂ አይኗን ካላየሁ አይሆንም። ከያመት አላትም ቁጥቦ ነው። ይቅርታ ስንሻው፣ እሱ ጥሩ ነው። አሁን እሷ ላይ ነው እየሰራ ያለሁት። እንቀጥል። ታላቁና ገናናው ጠቢብ ንጉሥ ሰለሞን ሆይ፣ ስለ አንተ በጆሮዬ ከሰማሁት ይልቅ በአይኔ ማየቱ ይልቃል ብዬ ከአቢሲኒያ ድረስ ልጎበኝ መጣው። አይደለማ፣ ይኸውልሽ፣ እንዲህ አይባልም። ከጉልበቷ ሸብረክ ብላ እጅ ትነሳለች ነው የሚለው። ንግሥት እኮ ነሽ አንቺ፣ ንግሥት ነሽ። በቃ እሺ፣ ይሄን ለቀቅ አርጊው፣ ሪላክስ አርጊው። ሀረግ ማረግረግ ብቻ ምንድን ነው? ኮራ ዘና አርገሽ አለ አይደለ? እንደ ንግስት ቀሚስሽ አለ፣ ዘውድሽ አለ። እሱን ነው ማሰብ። እሺ አንዴ እንድገም። Thank you.
ምንድን ነው? ዋው! እንዴ? ማን ነች? ማን ናት? This is my queen. Incredible. እሱ ማርክ ይባላል። ኤዲተራችን ነው። ይሄ ጀምስ ሲኒማቶግራፈር ነው። Do you speak English? አረምን በወጣኝ። Do you speak Italian? አረባ ከበና ስትሆኝ እንዴ? How about French? How do you communicate with her? Do you speak Amharic? No. Oromic? No. Guragic? No. Afarik? No. Kambelik? No. ታዲያ ከዚህ ሰውዬ ጋር እንዴት ልንግባባ እንችላለን? ጂሪ ነገ ቀረጻ እንጀምራለን። ነገ? ምን ነው? ዛሬ እናርገው እንጂ እንዴ? ነገ ነገ ስኬጁሉን ስጣት። እሺ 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 እሺ። ድራማውን የፍቅር ይደስታ ያድርግልን። ልጃችንን ከፍ ከፍ ያለ ቦታ ያድርስልን። አሚን የምትይበት የምታስበው ልብ ይስጥሽ። አያመል ዳቦን ፈሰፈትከው እኮ ወዲህ። እሺ የታለች ልጅቷ? አትነሽም ጀሪ? ደጋግሜ ነግሬህ ነበር እኮ ማስተካከለም ተስራ። እሺ ምን ላድርግ? ምን ላድርግ ነው የምትይው? የሁሉ ሰው ተሰብስቦ እሺ ምን መጠበቅ አለበት? ተግግር ያለው ሰማትን ጋር ይለኔ ሞክርላት። እንዴ በቃ ተሙት። በቃ በቃ ተሙት። በቃ ዛሬ ስራ ይለ በቃ ቀረጻ የለንም ብሏል ሰኔ። በቃ እቺ ልክ ስታረሱ ይመጣው አለ። ምን ሆነሽ? እያለባበስኩ እየለበስኩኝ ነበር። ሁለተኛ እንደዚህ አይነት ነገር እንዳይደግም አብሽሮ ብለኝ ነው። ከነገ ጀምሮ እኛም ፀሐይ ከእናንተ ሁሉ እንደምትወጣልኝ ቃል ገብተናል። Everybody ready? Ready? Ready. Okay, camera. Ready? Action. ታማኝነትና መልካምነት። Cut. Continuity. እሱ ደግሞ ምንድነው? Continuity ማለት ቅድም ትዚልሻል ሰሌ ክራውኑን ከቦታው ከፍ አድርገሽ ስላስለቀቅሽው ከተይ ተባለ? ያ ማለት ኮንቲኒቲ ስለተባለሽ ገባሽ? አዎ ባክሽ ራስሽ ማቀበሽ። እናንተ ባልገባችሁ ነገር ነው ዝም ብላችሁ ሰዎች የምታደርጉት። ልብ ብለሽ በደንብ ና ይውሽ ስትይው አንድ አይንሽ እንጨፍ። አሁን ይሄ ምን የተለየ ነገር አለ? ኮሚክ ይሄ ነገርሽ ቀድም እንደዚህ ነገር ሆኖ ነበር። አሁን ደግሞ እንደዚህ ተመጣጣምሽውና አሰሽ። ከዛ ደግሞ ጸጉርሽ ላይ ብሩሽን አረክሽውና አየሽ? የካሜራው አይን እንደዚህ ነው ማይሸወደ። እንደሱ ነው እንዴ? አሁን እኔም ኮንቲኒቲ እንዳይበላሽ ቶሎ ደረስ ብዬ ነው። እንዴ ጄሪ ነኝ እንጂ እንዳትሄጂ። አልቆይ ማልኩሽ በእናትሽ። በእናትሽ ጄሪ ትቆያለሽ? የታለች ልጅቷ? አሁን እኮ ነበረች። አለማየውስ? አላየሁትም። በብሬክ ሰዓት ማንንም ሰው አይበታተን አላልኩም እንዴ? አዎ ተብሎ ነበር። አዎ ሄሎ አንተ ራስህ የት ነው ያለው? በብሬክ ሰዓት ማንንም ሰው አይበታተን አላልኩም እንዴ? በቃ በቃ ምንም ነገር አትንገረኝ። ምንም ነገር አትንገረኝ። ስራና ሳይይ ጨርሻለሁ። እንኳን ደስ አላችሁ። ታብርክሽ አይስልጣስ ተረኛ እንደገረ ነው ኮንዲኒ ኮስቻ ደረቀ። እናትና አባት ያወጡልኝ ምን አለኝ? ወንድሻ
ህልሙን ካቋረጠበት ቦታ ከነ ቃሉ ተሰውን ሰው ብርቅሻናት አይደል? በፊልም ስራ ደግሞ እሱን ስራ የሚሰራ ሰው ኮምፒቲ ባይ አንቺ ብራትነሽም ጀሪ አንተ መጥፎ ሽማግሌ ልተኛበት እስቲ ተነሽ አፍታ ተነሽ ከሰላም እንት ተነሽ እንትል ፍድ እንደ እንጂ እሺ ምን አድርገ ነው ምትለኝ? እኔ እቺ ሰይጣን ሆነች ልጅ ጥሎብኝ እንዴ? አሁን ነው ካለችበት ቦታ አጣል። እሺ ምን ሆነሻለች? ምን ወጣ? ሰዓትሽን አይተሽዋል? አዎ በትናንትናው ሰዓቴ ነው የመጣሁት። ምን ተባብለን? ኮንቲኒቲ ይበላሻል አላላችሁኝም እንዴ? እንዴ ኮንቲኒቲ እንዳይበላሽ ብዬ ትናንትና በመጣሁበት ሰዓት መጣሁ። ወይ ይሄ ነገር ለሰዓትና ለቀጠሮ ምናምን አይሰራም እንዴ? አም ሲሪየስ። አይሰራም ካላችሁ መናገር እኔ ደግሞ ለምን አረፍደ? ሁለተኛ እንዳይደገ ያብሽር ለማንኛውም ቡ ፍሻለ ባብሻር ጀምር ታውን ካሜራ ኤን አክሽን ወገኖቼ ነገሬን አድምጡ። እኔ ፍቅርን እሻ አራከ ምን ነበረ በእናትህ ፍቅር አይደለም ጥበብ ጥበብ የሚለው ኡህ ማን አለ ሶሪ ልክ እንደ ተለማመድሽው ሰው እንፍጠና እየጠቆረ እኮ ነው ያለው አየሩ ግን ሳን እንደዚህ ነው እንዴት አዳሜ ድራማ ሰሪ ነኝ ባይ ጉዷን አይቼላት ነው የመጣው ማለት አንድ ስራ ለመስራት አንዴ ወይ አንዴ አክሽን አንዴ ቀጥ አንዴ ቆጥጥ መከራ ታዲያ አንቺ ምን ችግር አለው ዋናው ስራ ይሰራ እንጂ የቸገረኝ ነው አውቆ እኔ ነኝ የቸገረኝማ በአራት እንድ በሚያካክሉ ፓውዛዎች ፊቴን ሲጠብሱ ከስር እንደናኑ ጋር በጭስ ያጥሩ ውዬ እንደዚህ ሆኜ ነው የመጣሁት እሺ አንቺ ምን ታረጋለሽ እዚህ? አንተ ልጠራ ነው? የታለያ ደሞ? ቆሽ ጠርቼ መጣው እሺ? አብረን ንጥራቸው። አንተ ነው የሚያክም ዳይሬክተር? አረ በእናትህ ሸም ነው። ምን ችግር አለው አብረን ንጥራቸው? ነው እሺ ንጥራቸው። እናቴ ነው ተዋወቃት። ብርቅሻ ሰላም ነው? ሰላም ደህና ዋሉ። አሰሬ ነው ተዋውቀው። አባቴ ነው ተዋውቀው። ያረ ልጅ መሆንሽን ገምቼ ነበር። ኮሚክ ቅጣል ስለበላው? አረ አይደለም። ጠቅላላ ሁኔታሽ ፍለፊት አነጋገርሽ ሁሉ ያረር ወይም የድሬ ልጅ መሆንሽን ያሳብቃል። ተወልጄ ያደኩት ጀጎል። አባቴ የባቡር ሻፍትራን ነበር። ሻፍትራን ታቀል? አይ አላቅም። የባቡር ትኬት ቆራጭ ማለት ነው። ያለናት ነው ያሳደገንሽ። ሻገር ከመጣው አንድ 10 አመት ሊሞላይ ነው።
መጨናነቅ አልወድም። ፈታ ያለ ህይወት ይመቸኛል። እኛ ስራ ደግሞ ትንሽ ያጨናንቃል አይደል? ስራቹ? ኧረ እሱ ምን በወጣ? የእናንተ ጭንቀት ነው እንጂ ሰው የሚያጨናንቀው። ስለዚህ መግባባት እንችላለን ማለት ነው? ምኑ? ይሄ ስራ የረጅም ዘመን ህልሜ ነው። እና ህልሜን ባሰብኩት መንገድ እውን ማድረግ እፈልጋለሁ። እኔ ነፃነትሽን አከብራለሁ። አንቺስ ስራዬን ታከብሪልኛለሽ? ምን ታታለሁ? እንደዛ ወልመካ ጽድቅና ኩነኔ ጅኒ ጃንካ ድርር በረራ ካላልከኝ አብሽር አንካ። እኔ ተናግሬያለሁ። በአይነ ስላሴ አምላክ በሕግ አምላክ ብያለሁ። እኔ ኋላ ተናግሬያለሁ። ያ ወልዴ ደግሞ ምን ሆነሃል? ደግሞ ስትመጣ ክስ መከራ፣ ደግሞ ስትሄድ እንደገና ውለዱ። ምንድን ነው እንዲህ ያለ? ምን ላድርግ? የእናት ወር ሰጥቶ የእናት ወር ይሰጠኝ። አሁን ግን በቃ ተሸመግሉ እንደ ሸምግሉ ብያለሁ። እባክህ አትጮህ። ከሰውየው ጋር እናት አሉ ባለብር እሱ ነው። ይኸው ነው ለከማ ህልሜ ገጠመ ማለት ነው። ይሄ ይዛ መጣችሁ ታጣለን እንዲተርፍ ነው ማለት ነው። እስቲ ምንድነው ቆያየው ህልም? እስቲ ንገረ። ወይ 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 እና ነው ይዛ አቤት። ይገርማችሁ ሰማዩ ጥቁር ብሎ በድን መስሎ የተጥመለመለ እኔ ጥላሸት ወንድዬ አባቴ ይሁን እንደው ልጅ መስት ላገኛችን ከላባ ተዋረድ ብለው ቀላል ብለው ይልቅ ስንተኛው ሲን ላይ ነው የደረሰው? በነገራችን ላይ አንቺ የወልድ ሻህል ምብጻ ጉደኛ ፍየው እምን ላይ ነበር ሰማዩ ጥቁሮ? አዎ አዎ የወልድ ሻንኮ ትሪት ሾካፍ እስቲ ዝም በይ። ፈልሚ ላውራ እስኪ ዝም በይ። ይህን ይገርማችኋል፣ ሰማዩ በድን መስሎ ጠቁሞ ዘንዶ የሆነና ይች ንብት አበባል ቤቷ ተመሳምቶልሽ የበዝ ከዘራ ነው ስለሆን አስራ ነው ብዬ ይሄ አውቋበት ከየት መጣ ሳለ መጣና ንጎራ ተቀራዙ። እሱን ደግሞ እነዚህ ወረበሎች መጡና በጭ ታወረድችና እነሱ ደግሞ ስባቂሉ አንዳ ሆነ ሲሉ አንቺ ቶኛ አንቺ ከሁለት ተፍጃ ኧረ እናንተ ስትወራከቡ አረ ዋጣት ቆርዋጣ ታውላችሁ ማንዴ ተባበርንና እንደያዝናኔ በጆጂ አናሳና ተርሰለው ተፋትና ይዘን ወርደች ባንድ ሰማይ ቦክ ካለ በመሐከል የጥሩምባ የድር ደፋ አጣገማና እንደ ሲያንበርቀው ምን ማልኩሽ ቆን ጆን ግን ትንሽ ስሜት እስቲ ዝም በይ ቅልብልብ ተሳካልኝ። ናኑ ሙች ይውላል የደሃ ፊልም ፈልሞት አራዳ የሆነ ደሃ በጊዜ ለሽ ይልና እንደወልድሽ ሁለት ፊልሙን ቆምቆም አልባ ይሰማ። ፊልም የሚለው አማርኛ ከየት እንደመጣ ታውቃላችሁ? ፊልም ከተለ ልዩነቱ ፊልም አይደግም ፊልም እንደልብ ተደጋግሟል። አመሰግናለሁ። እሷ እንግዲህ በአድባር ትመሰላለች። ሀገር ናት ማለት ነው። ሀገር ናት። ይህ ጽልመቱ ዘንዶ አየ ምቀኝነት፣ ተንኮል፣ እርስ በርስ መናናቅ፣ ተንኮል መተሳሰብ፣ አለመከባበር ይሄ ነው። ቆይ ቀረጻ ምናምን እንዳለቀ ድራማው ይታያል ማለት ነው? ኧረ ስንት ትሰራለሁ። ምን ኤዲቲንግ አለ፣ ሳውንድ ስኮር አለ፣ ከለር ኮሬክሽን፣ በጣም ብዙ ጣጣ ይቀራዋል። አሁን የደፈለፍካቸው ነገሮች በሙሉ በአማርኛ ስም የላቸው? ይኖራቸዋል፣ ግን ያው እቃውም ሞያውም ከዛው ከውጪ ስለመጣና ስለተለመደ ነው።
እና አሁን እየሰራሃት ያለችው ነገር ነጫጭቦችን መፈገሪያ ነው? የቱ ድራማው ነው እንዴ? አረ አይደለም ኮሚክ። እኔንም ልትፈግረኝ እንዳይሆን። እንደዚህ ነው እንዴ የምታስቢው? ታዲያ እንግዲህ ስተቱ ከዚህ ይጀምራል ማለት ነው። እንዴት? ጥሩ እንግዲያው ቀረጻ እንደጨረስን ብቻ አስተውሽ። ምንድነው ባንዴ እንደዚህ ሽምድምድ ያደረገው? የሆነ ቦታ ላይ የሆነ ኮንቲንቲ ያበላሸ ንጉስ አለ ማለት ነው? ኮንቲንቲ ያበላሸ? ግን ኮነትሽ ነው? አዎ። ቆይ ያኔ በፊት የነበረ የሀብቷ ምስጢር ምን ነበር? በእናት ከዛ ሁሉ ግዛት የሚሰበሰበው ግብር እኮ ቀላል አይደለም። ይሄ ነገር የሚሰጥሽን ነገር ማወቅ ይችላል? Yes. አንቺን የሚሰማሽን ማለቴ ነው። የሚሰማኝንም ስነግር ለመስማት መጀመሪያ መቀራረብ ያስፈልጋል አይደል? ስለዚህ ያዘውና ሳብሳብ አድርገው። ይቅርብኝ እኔ ሞክሬ አላቀም። ሞክሬ ማላቀውን ድራማ ገለመለይ ስትልሽ ብያል እንዴ ሞከርኩልኝ? አለለም ወደ ራስ ሳበው አይውል በለና አፍ ከደረሰበት ሰው ጋር የፍቅር ግንኙነት አለው ማለት ነው። በጣም አሪፍ መጃጃ። ፌስታም ምንም ምንም አይሰራም አይሰራም። አስራ አምስት ቀን ብሬክ እንደሆነን አለማየሁ ነገረሽ አይደል? እረፍትም አረ ነው ያልሰማሁም። እና 15 ቀን ሙሉ ከሰባ ተለይቼ ልኖር አልችልም እንዴ? ይቀልዳል እንዴ? ለነገሩ ይብላኝ ለእናንተ እንጂ እኔ ማይጃት ነው የምሄደው። እኛ ስትናፍቀን እየመጣን ማየት እንችላለን። ስራ አስፈታሽኝ ምናምን ካላልከኝ መብት ነው። እንደውም ከመጣ በዛው ሌላ ቦታ አሳይሃለሁ። የሆነ ማሳይ ቦታ አለኝ። በጣም ደስ ይለኛል። ድምፅ ስትሳሳቁበት የነበረውን ነገር ማወቅ ይቻላል? አየየይ እሷ እንኳን ትለፈኝ። ለምንድን ነው እዚህ ያመጣሽኝ? ባለፈው ስለ አባቴ ልነግር ጀምሬ ነበር። ያለ እናት ነበር ያሳደገኝ። አባቴ ናፍቀኝ። ሶሪ። አረ ራስ ሶሪ ራስህ። እሺ አባትሽን ምን ነው ባወቅኳቸው ነው ያልኩት። አይገርምሽም? የምር ያው መጣለ ዳን ታውጣው። እሺ ለምን አልነገርሽኝ? ስነግርህ ኖሮ ማን እንደዚህ አስቀይ ነበር። በጣም ክፉ ነሽ። አይዞሽ እንጉ
ጉድን ለማንም ማምናገባ አንቺ ከማንም መላቀና ሃያልና ገናና ብንሆንም እንኳን የኛ መላያችን ታማኝነትና ሰው አክባሪነት ከመላ አርማችን ጋር ጥንነትና መልካምነት በውስጣችን ታትሞ ይኖራል። ይህ ነው የኢትዮጵያዊነት ሚስጥር። ይህ ነው የእኛነታችን መገለጫ። አይደለም እንዴ? እፍኙ ተዘጋጅቶ እናንተ የታባታችሁ ነበራል። ወደኛ መቀመጫችሁ። أستر أستر كاتي كمان نميراقنا حيالنا غنانا بنهون منكم ينيا ملياچن تامانينتنا سوا قوار كمان ارماچن غار ملكامنتنا قننت موستاچن تاتمو ينورا ها هلا يتاكلناشك مي يتاكلناشك ما ያጣክላሽ ወደ ወንሽ አባሮከና ወሻላዋቻ ቤታክላሽ እጅግ እጅግ ይሄ ካሽሎሪ ምን ሳለ በቃ ይሄ ሶሻል ላይፉ አብሮ መብላት አብሮ መጠጣት መሳቅ መጫወቱ ወደድከው? በጣም ሄላም አለ። እንግዲህ እንዳንቺ ደማቅም ባይሆን ይሄንን ደሞ ላስጎብኝሽ። አረጉብኝቱ ይቅርብኝና ግን አንድ ግራ የገባኝ ነገር አለ። ባለፈው ቲቪ ላይ ይለፈኛል ኮያችን ጥያቄ ስንት ፈረመ ብትቀድን? የቷ ኮንትራቱ ነው እንዴ? ሆሊውድስ ተዳር ኮንትራክት እንደሆነ እድሜ ለሄ ነው ከነገ ነግሮኛል። አይሶ ካሜራ የለም ካሜራ የለም መስሎ ነው እንዴ? ወደው እኮ አይደል እና ተገደው ነው ተመጃ ምናም ተደቀነውባቸው ሲስተሙ ነው። ምኑ ሲስተሙ ነው እንደዛ እንዲሆኑ የሚያረጋቸው? እናንተ ኢትዮጵያ አይደለ እንዴ? ኤምቢ አልፈልግም ማልማረከ ምናምን አትል ኤምቢ ማለት ይቻላል ብለሽ እንክት አምቢ በልስቲ በጀም ፓወር ፓወር ከዚህ አውጣና በጀም ቢ አይዞ ቢ አይዞ ቢ አረ በለው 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 ዘራ ወልድሽ አይግደለኝ አቦ ምን ይሄ እንደው ምን አምሮ ነው በእናት ሰዎች ናቸው ጭራሮች ናቸው እነኚህ አንተ ل
ለብቻዬ ነው ምኖረው ያልከው ውሸትህን ነው እንዴ? አረ አይደለም እውነቴን ነው። አረ በእናትህ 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 ዝም ብል እንዴ። ውሸቴን ነው ብትል ይሻላል እንዳልታዘብህ። ምን ነው እንዴ? እና ብቻ አሁን ምትኖር ከሆነ ይሄንን ሁሉ ምን ልታረገው ነው? እግዚአብሔር ይስጥልኝ። ሁሉም ነገር ኢትዮጵያዊ ነው አይደለ? ቤቱና ቃው እንዴ? እኔስ? እሱን እንግዲህ አንተ ታውቀዋለህ። ቤቴን አልወደድሽውም? ብቻህን ካልፈራህ ያምራል። ሰው ማልመድ አይከብድም ብለሽ ነው? ኧረ በእናትህ እኛ ብቸኝነትን መልመድ ነው የሚከብደን። እንዲህ እንደምታስቢው እንኳን ቀላል አይደለም። ለመልመድ ዝግጁ ሁን እንጂ ሰው አይደለም ጅብ እንዴት እንደሚለመድ ሀረር ወስጄ አሳያለሁ። እሺ፣ እግዚአብሔር ይስጥልን። የሰለሞንና የምትበጣ ሴትዮ ቤት ይሆንልን። እሺ፣ ቆይ ልሸኝ። ኧረ አባዬ ያለ ነው ኢትዮጵያ ውስጥ ነው ሀገር ምግብ ሸኜ ነው። እሺ፣ ይልቅ ለራ ስፍራ። ቆይ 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 ቆይ፣ ጄሪ መናምረት ማሰላማ። ጄሪ አረናብስሽ ማሰላማ። ጄሪ እናንተ ኢየሩሳሌም ቆነጃጅት ተመልከቱ። እኔ ጥቁር እንዴት ነው? ኮቴ ምናምን ቀረ እንዴ? ምን ልታረግ መጣ? ታውቂያለሽ፣ እውነትሽን ነው። ምኑ? ሰው ማልመድ መማር ይገባኛል። ወደ ገደለው ስገባ ወደ ገደለው ማለት የፈለከው ማለቴ ነው። ማለቴ ሰው ማልመድ አስተምሪኝ እያልኩሽ ነው። ኮሚክ፣ ምዝገባ ጨርሰናል። እሺ፣ ቦታ የለንም። ምዝገባ ጨርሰናል። ምንድን ነው? የአውሮፕላን ትኬት እኮ። ምን ላድርገው? ነገ ጠዋት ሀገርሽ እንሄዳለን። ይኸውልህ እንትና ወልመካው እኔ ያልገባኝ ነገር ግን ምንድን ነው? አገር አሳያለሁ ሰው አለምድሃለሁ ብለሽኝ አይደለም እንዴ የመጣሁት? በአፍ ምንም አታወራኝ። ይኸውልሽ፣ ልምምድ ከሆነ እኮ እዛም ማድረግ እንችል ነበር።
አሁን ንጉስን ጠብ ማረክ ትችላለች? አዎ አዎ በቃ ይሄው እንደዚሁ ነው። ምንም በቃ አልኩ እንዴ? አዎ ጥላህ። እኔ ግን እችላለሁ። ይኸውልሽ በእንጀራዬ እኔ መጣሽ እንጀራዬ እስራኤል ሰጠሽ። አትሄጂም? በቃ እንደው አትሄጂም። ሄዳለሁ። እውነት ትነግርልሻል? እነግረዋለሁ ለሰለሞን። አረ አንካሳ ዶሮ እንዳይቀድም እሺ? ችግር የለም በርታ። ችግር የለም በርታ። እንዴ ሰለ አይደለም ፈለገችህና የት ነው ስትለኝ፣ አይ እናገኛለን ብዬ አብረን እየወራን መጣን። እናዚህ ድረስ ስደውል አንተ ለካ እዚህ ነህ። ተገናኛችሁ? እንኳን ተገናኛችሁ፣ መልካም ቀን ይሁንላችሁ። ወይኔ ወይኔ ወይኔ፣ ናፈጩ ይህን ሰውዬ። ኦልራይት we can take the whole thing with this setup. Okay? Nice. No, no, no. I'll let you. With this setup. Adil, ijin wattar, wattar. You deratin. Rafa. Soliye. Mende no? Mende. Andi ndana fakke. Andi la naglish? Nei. Nei. ወይ ጨውቁት አቁም እናንተ በምን አበሳችሁ ነው ቶ መልስ አንተ በቃ አቁም ሶሪ ካት ቬሪ ዳንጀረስ ኮንታክት ምንድነው መሰለኝ ምኑ ምንድነው የምታረጊው እና እኔ ምን አረኩኝ ስራ ቦታ አይደለም ላይ መጠምጠም ምናምን ምንድነው አሃ እንደሱ ነው እንደ ነገሩ አስብ እንጂ ገና ለገና በጣም አመሰግናለሁ እሺ አይደለማ እነሱስ ምን ይላሉ ካሁን በኋላ ክብርህን የሚነካብህን ነገር የሚያደርግ ማንም ሰው የለም እሺ? እና የት ነው የምትሄጂው? አልሰራማ አልፈልግም አልችልም። ጀሪ አንቺን እኮ ነው። ሬዲ አክሽን። ታላቁና ገናናው ንጉሥ ሰለሞን ሆይ ዝናህን ሰምቼ ከአቢሲኒያ ድረስ ልጎበኝ መጣሁ። ካት ምንድን ነው? ምን እየሆንሽ ነው? የሰራው ምንድነው ይሹ? የሰራው እንደዚህ አይደለም አይተባባሉ። እንደ ንጉስ አክብረሽ እንደ ንግስት አናግሪው እንጂ እሚችለውን እየሰራው ነው። ምንድነው እንደዚህ መተጥመለማዩ? እንደግመዋለን። ካንዴ በላይ አልደግመውም። ትደግሚያለሽ? አልደግመም። እምፈልገው እስኪመጣ ድረስ ትደግሚያለሽ? አልደግመውም። ትደግሚያለሽ? አልደግመውም። አንቺ እንድትሰሪ የግድ መጎዝጎዝ አለብኝ እንዴ? ምን አልከኝ? ጎዝጉዝና ብላው እሺ ወልመካ
እርጉዝና ብላው እሺ ወልመካ አንቺ እንድትሰሪ የግድ መጎዝጎዝ አለብኝ እንዴ? This is the original footage. What do you think of it? Good job. Sorry. ወንድም ያለሽ ነው ለካስ እንደተላሳ አሳደድሽ ነው እንደነገርኩት ዛሬ መጨረሻ ቀን ስለሆነ ነው የተጋፈጥኩት ነገር ከዚህ ማለት አው ሄዳለሁ አትጂ እዲሙ ማነው ጂኒ ነው ጋሽ አባሩልኝ ልክ ነሽ ግን አንቺ እንደኔ እንዳልሆንሽ አውቃለሁ አይደለም ሰው አውሬም ማልመድ እንደምትችያው እንኳን እሺ ሳባን ወድሻታል ስራው እንዲጠናቀቅ እንደምትፈልግም አውቃለሁ አንተ ሰው ይልከሰብደ ነው እንደምትፈልገው ለበደለ ነገ ጧት ትመጫለሽ ጀሪሙች እመኝኝ ነገ ጧት ትመጫለሽ እናት መጣም ልትለይ ነው የደወልክልኝ? ነገርኩ እጠብቃታለሁ ትመጣለች እንላንት ስለደለም እሺ መጣ ስራው መቋረጥ ስለሌለበትና ሳባን በጣም ስለወደድኳት ብቻ አውቃለሁ በተጨማሪ ከስራው ውጭ ስራውን ሰርቼ እስከምጨርስካ ምንም አይነት ንግግር አልፈልግም ምንም እሱንም አቀ
ከፕሮዲውሰሮቹ ያገኘነው መረጃ ያመለክታል። በኋላ ኢየሩሳሌም ስትደርስ ጠቢቡ ሰለሞን ታላቅ ክብርና አክብሮት ተቀበላት። ባያትም ጊዜ በውበቷ እጅጉን ደነገጠ። ለማረፊያዋም ቦታ አዘጋጅቶ ስለ ጥበቡ ያወራት ከእርሷ ጋር ብዙ ጊዜያትን አሳለፈ። በፍቅሯም ተሸንፎ ነበር። ድንግልናዋንም በጥበቡ ካገኘ በኋላ ንግሥት ሳባ ወደ ሀገሯ ለመመለስ ወስና ተነሳች። ቺ እሁን ከሳባም ባገኘው ልጅ አብሜሌክ ወይም ሚሊክ አማካኝነት ታቦተ ጽዮን ይዞ ወደ አገሩ ሲመለስ በኢትዮጵያ ላይ ንጉሥ ሆኖ ተሾመ። ናት የህዝቡ ድምጽ ሲመሽ አብሜሌክ ልጄ ተበበኛ እህን ፈልቃ የጥበበኞች ልብ ለማስተማርና ለትንቢት በተነሳ ጊዜ ከእግዚአብሔር ፍራቻ ልቡ ፈቀቅ ካለ ንጉሥን በኃይሉ አይፈሩትምና ልብ ከእግዚአብሔር ፍራቻ ፈቀቅ አይበል እንጂ። እናት፣ በእውነት ካንቺ ፈልጌ ያጣሁት ነገር ከአባቴ ውቀትም ካንቺ ብላትም ተምሬያለሁ። አዎ፣ እባክሽ የጥበቡን መንገድ አሳይ። ስለዚህ ነገር አባቴ ምን አለ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። እኔ ደግሞ እልሃለሁ የጥበብ መጨረሻው ፍቅር፣ ፍቅር ነው ልጄ። ከጥላቻና ከተንኮል የጸዳ ልብ ሲኖር እምትቀባው እንጂ እምትወርሰው ወይም እምትማረው አይደለም ልጄ። እንዲሁም ደግሞ ልብ በል፣ ጥበብን ፈልጎ ካገኛት ይልቅ ጥበብ የተከተለችው ይበልጣልና ቁልፉ እጅ ላይ ነው ልጄ።
ውሸታም ነህ። እምትኖረውና እምትሰራው የማይመሳሰል ውሸታም። ልክ ነሽ። ከምትይኝም በላይ ነው። አንድ የመጨረሻ እድል ስጭ። ክብርህስ ገደል ይግባ። ይቅርታሽ ብቻ ነሽ የወደድኩሽ ከልቤ። አበላሽ ኮንቲኒቲውን አበላሽ። ሪሹት እንዳርገው